ይህን ቪዲዮ ቪዲዮ እነዚህ ሰዎች ይህን ፎቶ አሁን ዘመድኩ በጁ እንደዛ አርጎ ያሳየው ማለት ነው ከአጫሉ ግድያ በኋላ እንዴት ተቃጠለባቸው ቤት ክርስቲያን ስለሆኑ ኦርቶዶክስ ስለሆኑ አርጎን ነው ያወራው በቪዲዮ ማለት ነው ግን እነዚህ ሰዎች ይኸው አሁን እዚህ ጋር የምታወት ፎቶ ስክሪንሾት አርጌ ያስኩታለ ይሄ አሁን ወደፊት ያሉትን ስለ ሙስሊሞች ዙሪያ በፌስቡክ የሚፖስተውን ወይም ደግሞ ሌሎች ሌሎች ነገሮችን አላመጣውም አሁን ይችኑ ንግግር ተው ነገራት ቆስቆስ ያልኩበት ምክንያት መረጃውን አምጣ ስላላችሁ ብቻ ነው ያመጣሁት ይህንን አሰላሙ አሌይኩም ወረመቱላ ወበረካቱ ውድና የተከበራችሁ የቻናሌ ተከታታዮች ሰላም ጤና ፍቅር ተመኘሁላችሁ በቅድሚያ በሰሞኑን ወይም ደግሞ በግፍ ከተገደለው ከሀጫሉ ተከትሎ ደግሞ ያለቁት ንጹሀን ሀጫሉ ጨምሮ ማለት ነው በግፍ የተገደሉ ሀብት ንብረታቸው የተሰንትን ያለበት ያ ሁሉ እነዚ ሁሉ የከሰሩት አለ ሰው ሰው እንኳን አሟሟቱ ሲያምር ደስ ይላል አለ የሆነ ሰብአዊነት ባልተሞላበት በአረመኔ በጭካኔነት ለሞቱት ወገኖቻችን ሀቂቃ እኔም በጣም አዘን ያለ በጣም በጣም ማለት ነው እና ትናንትናም ሀዘንን ያልገለጽኩበት ምክንያት ቀጥታ ወደ ገደለ የገባሁት ከዚህ ቀደም ሁለት ሶስት ቪዲዮዎች ላይ በስነ ስርአት ስለተናገርኩ ነው ነገር ግን ትናንትና የገባሁበት ሃይማኖታዊ ሽፋን ሊሰጡት እየሞከሩ ስለሆነ ይህን ነገር ሃይማኖታዊ ሽፋን አትስጡት ብዬ ተው የሚል መከር ነው አንዳንዶቻቸው ግን አልገባችሁም ዝም ብዬ ያለ መረጃ ሰውን የሆነ እንደገና ደግሞ ዝም ብዬ የመቀባጠር አርጋችሁ ስለወሰዳችሁት መረጃውን አቅርባላችሁ መሰረት አሁን አንድ በአንድ መረጃውን አቀርባለሁ ከዛ በፊት በዛ በኦሮሚያ ክልል ለተጎዱት ወገኖች የሚሰባሰበውን ድጋፍ ወይም እነዘመድኩን በቀለ የሚያደርጉትን ወይም ደግሞ ሌላ ካህናቶች የሚያደርጉትን የገንዘብ ማሰባሰብ እነዛን ነገሮች ይሄ የጨዋነት ባህሪ ነው ይበል የሚያሰኝ ነው መርዳትም ይችላሉ መረዳት ቢረዱም ደግሞ አቅም ካለኝ እንደውም እኔ ከጎናቸው ነኝ ነገር ግን የምቃወምበት የቱ የቱ ጋ ነው የምለውን አሁንም የተሳሳተ ሀሳብ እንዳይኖራችሁ እኔ በሚዋጣው ገንዘብ ወይም ደግሞ ለምን ሰውን ይረዳሉ አይደለም መርዳትም አለባቸው ተጽዕኖ ፈጣሪ ነ ብሎ ለሚያስብ ሰው ይሄ ነገር ለእንደዚ አይነት ሰው የጨዋ ባህሪ ነው ሰው መርዳት ማለት ነው ይሄ ይበል የሚያሰኝ ነው ቀጥሉበት ነገር ግን አላማው ወይም ደግሞ አንዳንድ የምናስተላልፋቸው ነገሮች ግን ጥንቃቄ የተሞላበት መሆን አለበት በኦሮሚያ ክልል አጠቃላይ የተከሰተውን ስናይ ሙስሊም ክርስቲያንን የሚለይ አይደለም ለዚህም ብዙ ማስረጃዎች አሉ ለምሳሌ ሻሸመኔ ላይ ብዙ ሱቆች የተቃጠሉት ብዙም ነጋዴ ያለው ሙስሊሞች ስለነበር የሙስሊሞች ንብረት ነው አንድ በአንድ ወደመው ማለት ነው ያ ማለት የክርስቲያኖች አልወደመም ማለት አይደለም የሁሉም ወድመዋል ለምሳሌ ሻሸመኔ ላይ የህንፃው ባለቤት ክርስቲያን ቢሆን በስሩ ተከራይተውት የሚኖሩት ግን ከሰባ በመቶ በላይ ኦር ከሰማኒያ በመቶ በላይ የሚደርሱት ሙስሊሞች ናቸው እንደገና ደግሞ በዛው በሻሸመኔ በህንፃ ደረጃ ከተፈለገ ለምሳሌ የወንድማችን ሸምሶ ህንፃ ተቃጥሏል አልፎም እንደገና ደግሞ ከ130 በላይ ያው ሪል የሆነ ቁጥሩ ባይታወቅም ሙስሊሞች ንጹሐኖች ተገለዋል ዘመድ ዘመድኩን በቀለ እንዳሉት አክራሪ ሙስሊሞች ከሆኑ ገዳዮቹ ለምን ወይም ደግሞ ኦርቶዶክስን ብቻ ከሆነ ለመግደል ያሰቡት ለምንድን ሙስሊሞቹ ያሁላ ንብረታቸው ወደመ ለምንስ ጠፋ እዚህ ጋ በጣም ትልቅ ስህተት ነው ምክንያቱም ይሄ በነገራችን ላይ ለዚህ ማስረጃ ምንድን ነው እያንዳንዱ አሁን ልሰጣችሁ ነው መጀመሪያ ላብራራላችሁ ብዬ ነው ይሄ ወደ ሃይማኖት እንዴት አድርገው አስጠጉት ዘመድኩን በቀለና መሰሎቹ የሚለውን አንድ በአንድ ኒ በመጀመሪያ ደረጃ እዚ ጋ የምትከታተሉት አንድ ቄስ ስሙን ባላውቀውም አዳምጡት የሚለውን ጥቃቱን ያደረሰ አክራሪ ሙስሊሞች ናቸው ግልጽ እንግዲህ እያያችሁት ነው ያለው እነዚህ ሰዎች ይህንን ያደረጉት አክራሪ ሙስሊሞች ናቸው እኔ ደግሞ ኢትዮጵያ ውስጥ ማንን ነው አክራሪ ሙስሊም ተብሎ ወይም ደግሞ የትኛውን አክራሪ ሙስሊም ነው የትኛው አክራሪ ሙስሊም ነው በዘር ጭፍጨፋ ላይ ተሰማርቶ ወይም ደግሞ ኦርቶዶክስን እየለየ እየጨፈጨፈ ያለው የትኛው ሙስሊም ነው አክራሪ ሙስሊም ናቸው ይህንን ያደረገው ማለት በኦሮሚያ ክልል ውስጥ ማንም ሰው ይሄ ጤነኛ የሆነ አእምሮ ሊረዳው ይችላል ይገባልም ይሄ ምንድነው ነው ቀጥታ ለደረሰው ውድመት ተጠያቂዎች ማን ላይ ኢላማ እየተደረገ ነው ሙስሊሞች ላይ ነው ማለት ነው ይሄኛው ለ ቄሱ ያለው ያለው ነገር ነው ማለት ነው ዘመድኩን በቀለ ጋር ስንመጣ ዘመድኩን በቀለ በቪዲዮ እያለቀሰ የሰራውን አይታችሁታል እያለቀሰ በነገራችን ላይ ዘመድኩን በቀለ ከመጀመሪያ የጻፋቸው አሁን ቴሌግራም ላይ ለምሳሌ እንደ አብነት በነገራችን ላይ ፖስቱ ራሱ በጣም ብዙ ውሸት አለው ውሸቱንም እሱንም አጋልጣለሁ አሳያችኋለሁ እሺ የመጀመሪያው ምን ይላል የምትለግሱት ገንዘብ እዚ ጋ በኦሮሞ ጽፈኛ እስላሞች አማካኝነት በተለየ ሁኔታ የታረዱትና ነገዳቸው አማራ የሆኑት እንዲሁም ነገዳቸው ኦሮሞ ያውም የሸዋ ኦሮሞ የሆኑት ግልግል ነፍጠኛ የሚባሉት የጉራጌ የዳውር የወላይታ ትግሬ የሚሆኑት አማራ ባይሆኑም የአማራ ሃይማኖን የሚከተሉት በማለት ያረዷቸው ሀብት ንብረታቸውን አቃጠሉባቸው ይላል እውነት እዚ ጋ የተአረዱትም ሆነ የተቃጠሉት በመጀመሪያ ደረጃ ኦርቶዶክስ ብቻ ነው ወይ አይደለም ሁለተኛ እንደገና ደግሞ አክራሪ ሙስሊሞች ናቸው አክራሪ የኦሮሞ ሙስሊሞች ናቸው አክራሪ የኦሮሞ ሙስሊሞች የገደሉበትን ማስረጃህ የት ነው ወይንስ ዝም ብለህ ነው ሙስሊሞችን የምትወነጅለው ይህ ማለት ደግሞ እዚ ጋ ሁለት መልስ ታገኛላችሁ ከውጭ ሀገር የውጭ ሀገር የሆኑ አክራሪ ጽንፈኛዎችን ነው ያልነው ያለው የምትሉ በደረቁ አላችሁ አይደለም የኦሮሞ ነው ያለው አስቡበት የኦሮሞ አክራሪ ሙስሊሞች ነው ያለው ለዛውም ቤት ቤት እንደሚገኙ ጥቅስ አድርጎ ማለት ነው ይሄንን አእምሮ ያለው ሰው ምን ማለት እንደሆነ ይረዳል ማለት ነው ሌላው አሁንም ምናለ አለ ጋር ይህን ጽሁፍ ደጋግሞ ነው በፔጁ ላይ በ122 ያለው ፔጅ አለው እንትን ላይ ቴሌግራም ላይ ማለት ነው አሁን ታች ላይ ምን አለ በጽንፈኛ የኦሮሞ አክራሪ እስላሞች በቀን በፀሐይ በአደባባይ ለታረዱ ሀብት ንብረታቸውም እንዲወዲም ተደረገ ብሎ አሁንም እዚህ ጋር ይኸው እንደዚህም ብሎ እንትን አለ አስቡ እንግዲህ በተለያየ አጋጣሚ ነው እንደገና ደግሞ አንድ አማራ ሙስሊም አለ እዚህ ጋር ደግሞ አሁንም የሙስሊሞች አሁንም እዚህ ሙስሊም ተኮር መሆኑን ነው እየነገርኳችሁ ያለሁት አንድ አማራ ሙስሊም ጥቂት ፕሮቴስታንቶች በስህተት ንብረታቸው ወድሟል በስህተት ነው ያለው አስቡ እውነት በስህተት ነው የወደመው አንድ አማራ አይደለም ደግሞ አንድ የአማራ ሙስሊም አይደለም የሞቱት እንኳን ከመቶ ከ131 በላይ ናቸው የተቃጠሉትም ደግሞ ከ መቶ ሱቆች በላይ የሙስሊሞች ወድመዋል ጠይብ እንግዲህ እዚ ጋ እሱ ግን ያለው አንድ አማራ ሙስሊም እና ሁለት ፕሮቴስታንቶች በስተት ብሎ ነው የጻፈው ያው እዚ እንደምታዩት ሌላው ከዚህ ቀደም ምን ብሏል አሁንም ዘመድኩን አራጅ የዋህብያ እስላም እያረደንማ አንኖርም አራጅ ዋህብያ ማለት ምን ማለት ነው በመጀመሪያ ደረጃ ዋህብይ ስምንለው የሚለው ዋህብይ ሙስሊሞች የሚለው ማንን ነው ዋህብይ ሙስሊም ብሎ የሚወቅ ሰውስ ማንን ነው ይኸው መረጃው ዚጋ ራሱን የጻፈው እየፈጠርኩ አይደለም እኔ እየፈጠርኩ አይደለም ማለት ነው ሌላው ወደ ዋናው ማስረጃ ወደ ውሸቱ ሲመጣላችሁ ደግሞ ይሄ እዚህ ጋር የምታወት ፎቶ ወይም ይህም ቪዲዮ ተከታተሉ በላያቸው ላይ የነተበ ያለቀ ድሆች ሴቷን ተመልከቷል ወንዱንም ተመልከቱት ጎጇቸውን አቃጥለው ቤታቸውን አቃጥለው በኢትዮጵያ ምድር እንደ አያችሁት ይህንን ቪዲዮ ይህንን ቪዲዮ እነዚህ ሰዎች ይህን ፎቶ አሁን ዘመድኩን በእጁ እንደዛ አድርጎ ያሳየውም ማለት ነው የተገደለ አርጎ የወሰደው ወይም ደግሞ የተቃጠለባቸው አርጎ ያመጣው ወይም ደግሞ ጎፈንድም እንዲከፈት አድርጎ በእነዚህ ሰዎች አማካኝነት ካጫሉ ግድያ በኋላ እንደተቃጠለባቸው ቤት ክርስቲያን ስለሆኑ ኦርቶዶክስ ስለሆኑ አርጎ ነው ያወራው በቪዲዮ ማለት ነው ግን እነዚህ ሰዎች ይኸው አሁን እዚህ ጋር ፎቶ ስክሪንሾት አርጌ ያስኩት አለ ጀዋር መሐመድ ከአጫሉ ግድያ በፊት ጀዋር መሐመድ ብቻ አይደለም እንትን ያሉት ጀዋር መሐመድ ብቻ አይደለም ከይሮን ሀይሉ የሚልም አክቲቪስት በእነሱ በሁለቱ ፔጅ በጀዋር መሐመድ ጁን 24 ነው ኦልሞስት አጫሎ ከመሞቱ አምስት ቀን ምናምን መሰለኝ እንደዛ በፊት ያ ኦልሞስት አጫሎ 29 እንደዛ አይደል ዝሮ ዝሮ ከአጫሉ ግድያ በፊት ማለት ይህንን ፖስት ፖስቶ ምን ብሎ ነው የፖሰተው ጆሃር መሐመድ ልጆቻችሁ የኦነግ ወታደሮች ናቸው ተብሎ ቤታቸው በመንግስት የተቃጠለበት ብሎ ነው የለጠፈው ይህንን ከአጫሩ ግድያ በኋላ ኦርቶዶክስ እየተጠቃ ነው ብሎ ይህን ፎቶ መጠቀም እንዴት ታዩታላችሁ እናንተ ንገሩኝ እስኪ እነዚህ ሰዎች በሉ እንደውም ሰአት አካውንት ተከፍቶ ይሄው አካውንታቸው የሰውየው ስም እዚህ ጋር የምታወት ነው ዮናስ ሆፐን ነው ዱንኬ እንደዛ ነገር ነው በኦሮሚያ ባንክ ተከፍቶላቸው እንትን እያሉ ነበር ኢትዮጵያ ንግድ ባንክ ለ ኦሮሚያ ንግድ ባንክ ሁለቱም ቦታ አካውንት ተከፍተላቸው ገንዘብ የተሰባሰበበት ሁኔታ አለ ይህንን አሁን እንደገና እዚ አምጥቶ ሙስሊሞች ናቸው የጨፈጨፉት ማለት ይሄ ከምን የመጣ ነው እኔ ዝም ብዬ አደለም ሰው ላይ የምደርሰው እኔ በፊትም ኦስታዞች ወይ ደግሞ ከሸሆችም ሊሆን ይችላል ያልተመቸኝ ነገር ካለ ይህ ነገር አልተመቸኝ መስተካከል አለበት ብዬ እናገራለሁ ታቃላችሁ ማለት ነው ይህ ሁሉ እየጻፈ ይህን ሁሉ ንግግሩ ሙስሊሞችን አይደለም የሚጠቁመው ማለት ይሄ መታመም ነው ሀቂቀተ መታመም ነው ይሄ ደግሞ ጤነኛ ያለው አእምሮ የሚረዳው ነገር ስለሆነ ይህን አላደረገም ብላችሁ የምትሉ ከሆነ ፍርድ ላይ ነው እናንተ ደግሞ የመሰላችሁ ማሰብ ትችላላችሁ በእኔ በኩል ግን በእኔ በኩል ግን እነዚህ እነዚህ ይህ አሁን ወደፊት ያሉትን ስለ ሙስሊሞች ዙሪያ በፌስቡክ የሚፖስተውን ወይም ደግሞ ሌሎች ሌሎች ነገሮችን አላመጣውም አሁን ይችኑ ንግግር ተው ነገራት ቆስቆስ ያልኩበትን ምክንያት መረጃውን አምጣ ስላላችሁ ብቻ ነው ያመጣሁት ይህንን ሌላውን ነገር ሁዲፍጀው ማለት ነው አሁንም ቢሆን እኔ የምለው ነገር ግን አን ወደ ሙስሊም አስታካችሁ ሙስሊምና ክርስቲያን ከዛ በኋላ ካታኮሳችሁ በኋላ የገዳዮቹ ገዳዮቹ ወይም ደግሞ ሞዋቾች ደግሞ ደማቸው ደመከል ባድርጋችሁ እንዳትቀሩ እንዳይወጣላቸው እንዳይረሳሳ በዚህ አጋጣሚ ብዬ አስባለሁ እፈራለሁም ማለት ነው በጣም ይህንን ዘግናኝ የሆነ ግድያ እንትን የምንለው በሃይማኖት ሽፋን ወደ ሙስሊሞች እያላከክን አደለም እውነትን በመፈለግ እንጂ ማለት ነው ደግሞ ደግሞ ማለት ነው ቢስሚላ እያለ አላሁ አክበር እያሉ ነው የሚያርዱት ብሏል በመጀመሪያ ደረጃ እንዲህ አይነት ትልቅ ንግግር ሙስሊሞችን ሊገልጽ የሚችል እንዲህ አይነት ትልቅ ንግግር ከመናገሩ በፊት ትክክለኛ ማስረጃ ማምጣት አለበት እኔ የምላችሁ ግን አላሁ አክበር እያለ ቢስሚላ እያለ ማንም ሰው የሰውን ነብስ ማንም አያጠፋም በኢስላም ከሽርክ ቀጥሎ ዋናው ዋናው ወንጀል ቢኖር ምንድን ነው ሰውን ያለ አግባብ መግደል ነው ስለዚህ ይህ በሆነበት ሁኔታ ሙስሊሞች አለሁ አክበር ብስሚላህ እያሉ ያርዳሉ አርደዋል እያሉ ያለ መረጃ መውቀስ ይሄም አንድ ወደ ሃይማኖት ጦርነት ለማስገባት የሚደረግ ንግግር ስለሆነ መታረም አለበት ነው የምለው በዚህ ዙሪያ ማንም ያለው ማንም ቢል ይህን ነገር እዚህ ፋይሉን እዘገዋለሁ ማለት ነው ሌላ ሌላ ነገር እስከ አልመጣ አዲስ ነገር እስካልተወለደ ድረስ ማለት ነው ስለዚህ ልብ ያለህ ልብ በል ጆሮ ያለህ ስማ አዳምጣችሁ ሀይታችሁ ፍረዱ ከዛ ውጭ የፈልጋችሁ በሉኝ ሰላሙ አሌይኩም ወረመቱላ በረካ